ወዳጆቹ አሜሪካና እስራኤል በድኅረ ጋዛ ጦርነት ፖለቲካዊ ሁኔታዎች ወይም ሴናሪዮ ላይ ልዩነት ፈጥረዋል። እስራኤል በ 205 እንደ አውሮፓውያን አጣጠር የጋዛ ሰርጥን ለቃ ከወጣች በኋላ ሐማስ ጋዛን ለ20 ዓመታት አስተዳድሯል በአሁኑ ከሐማስ የእስራኤል ጥቃት በኋላ ሐማስን ከመሠረቱ የማጥፋት የእስራኤል ያልተቋረጠ ከአንድ ወር በላይ የቆየ ወታደራዊ ዘመቻና የበቀል ድብደባ ከ1200 በላይ ፍልስጤማውያን ተገለዋል የጋዛ ከተሞችና ሕንፃዎች መንገዶችና መሠረተ ልማቶች ወደ ፍርስራሽነት ተቀይረዋል ውጭ ጉዳይ ሚኒስትር አንቶኒ ብሊንከን በድኅረ ጋዛ ጦርነት ትንተናቸው ጋዛን በዓለም አቀፍ ደረጃ እውቅና ያለው የፍልስጤም አስተዳደር ዌስት ባንክና አካባቢውን ጨምሮ የጋዛ ሰርጥን ይቆጣጠራል ያስተዳድራል ብለዋል ይህም ለፍልስጤም ሀገረ መንግሥት ግንባታ አንድ እርምጃ ይሆናልም ሲሉም ተደምጠዋል ጉዳዩ በዘመኑና የተራቀቁ የጦር መሣሪያዎችና የጦር መርከቦች የእስራኤልን የጋዛ ድብደባ በግልጽና በስፋት ስትደግፍና ስታግዝ በቆየችው አሜሪካና በወዳጇ እስራኤል መካከል ከፍተኛ ፖለቲካዊ ስን ጥቃትና የግንኙነት መሻከር ፈጥሯል በደረ ጋዛ ጦርነት ሴናሪዮ ወይም ከሐማስ ውጪ ያለች የጋዛ ሰርጥን እጣፋንታ በተመለከተ አሜሪካና እስራኤል ተለያይተዋል ተንታኞች በኃይልና በወታደራዊ ብልጫ ልዩነት የሐማስን ሚሊሻዎችና አዛዦች ማጥፋት ይቻል ይሆናል የሐማስን ቁመና ከፍልስጤማውያን ልብ ውስጥ ማጥፋት ይቻል እንደሆነ ግን ይጠራጠራሉ የአሜሪካው ፕሬዝዳንት ጆ ባይደን ቀደም ሲል እንዳሉት የእስራኤል አዝማሚያ አላመር ሲላቸው ነው መሰል ከ20 ዓመታት በፊት የለቀቀችውን ጋዛን እንደገና በኃይል መቆጣጠርና መያዝ ከፍ ያለ ፖለቲካዊ ስህተት ይሆናል ብለው ነበር በሐማስና ዌስት ባንክን በከፊል ራስ ገዝነት በሚያስተዳድረው የመሐሙድ አባስ የፍልስጤ ማስተዳደር መካከልም የእስራኤልን ግዛታቸውን በኃይል መቆጣጠር በተመለከተ የሚያራምዱት ቁመና ለየቅል ነው ይባላል ሐማስ ዌስት ባንክን የሚያስተዳድረው የፍልስጤም ከፊል ራስ ገዝ አስተዳደር ደካማና የኢስሙላ እንጂ እስራኤል እንደፈለገችው የምትሆንበት ታጣቂዎችን በማጽዳት ሰበብ ፍልስጤማውያንን በግፍ ስትገድል የኖረችበትን ሁኔታ ነው የፈቀደው ይላል ሐማስ በሌላ በኩል የፍልስጤም አስተዳደር ደግሞ የኃይል ብልጫና የምዕራባውያን ኢፍትሐዊ በሆነ አድላዊነት የምትደገፈውን እስራኤልን ማጥቃት እሷን ላይ ጎዳት ለእስራኤል ወታደሮች ፍልስጤማውያንን በጅምላ እንዲጨፈጭፉ በቂ ምክንያት መስጠት ነው ይላል ከፊል አስተዳደሩ አሁን ደግሞ ብሊንከንና ባይደን ብድግ ብለው ሐማስ አልባን የጋዛ ሰርጥን የሚቆጣጠርና የሚያስተዳድር በማህሙድ አባስ የሚመራው የፍልስጤም አስተዳደር ይሆናል ብለዋል የፍልስጤም ሀገረ መንግሥት መቋቋምን በፍጹም እንደማትደግፍ የሚነገረው ቴሌአቪቭ ደግሞ ለአሜሪካ ያልሺው አይታሰብም ብላለች ሌላ ዙር ፖለቲካዊ ውትብትብ እየተፈጠረ ነው እስራኤልም አሜሪካም አሸባሪ በሚሉት በሐማስ መጥፋት ላይ ይስማማሉ በርግጥም የሚጠፋ ከሆነ ከዚህ ውጭ ግን በቀጣዩ የዌስት ባንክ የምስራቅ ኢየሩሳሌምና የጋዛ የተዋህዶ አመራር ላይ እርግጠኛ የሆነ የለም ብሊንከን በአሜሪካ ሴኔት ስብሰባ ላይ ብቅ ብለው እንዳሉት ከእንግዲህ በሐማስ ወደሚመራ ጋዛ መመለስ የሚታሰብ ነገር አይደለም ብለዋል እስራኤልም ገና ያልበሰልና መሠረት ያልያዘ መልሶ ጋዛን እንደ 205ቱ በፊት በኃይል ተቆጣጥሮ በቆየትም የሚታሰብ አይሆንም ሲሉም ዘግተዋል ጠቅላይ ሚኒስትር ኔትንያሁ ለብሊንከን ሲመልሱ እኛም ጋዛን መልሶ በኃይል መቆጣጠር አንፈልግም የአካባቢውን ጸጥታ ለማስጠበቅ ግን ለረጅምና ላልተወሰነ ጊዜ በጋዛ እንቆያለን ብለዋል ባይደን እንዳሉት ደግሞ የፍልስጤም ከፊል ራስ ገዝ አስተዳደር ዌስት ባንክና ጋዛን ጨምሮ መምራቱ ቱ ስቴት ሶሉሽን ለሚባለው የሁለት አገሮች መፍትሄ የሰላም ውይይትና የፍልስጤም መንግሥት መስረታ አንድ እርምጃ ወደፊት ነው ብለዋል የቀጠናው ታዛቢዎች ግን ሁኔታውን በሌላ መንገድ ነው የተነተኑት ለአልጀዚራ የምትጽፈው ቨርጂኒያ ፔትሮ ማርች እንደምትለው በሕዝቡ ዘንድ ብዙም ተቀባይነት የሌለውንና እና ደህንነታቸውን ያስጠብቃል ብለው የማያምኑትን የዌስት ባንኩን አመራር የፍልስጤማ አስተዳደር በዌስት ባንክ ከተሞች የፍልስጤማውያንን ሞት እስርና መሰቃየት ቶርቸር ሳያስቆም አሜሪካ ሆም ብላ በሁለት አገሮች መፍትሔ ስም ዌስት ባንክንም እንዲቆጣጠር ማድረግ ለእስራኤል የተመቻቸ የማጥቃትና በኃይል የመውረር እርምጃ ማዘጋጀት ነው ትላለች ትላንት እንኳን እስራኤል በኃይል በተቆጣጠረችው የዌስት ባንክ የሚገኘውን የጄኒን የስደተኞች ካምፕ ታጣቂዎችን ለማሳደድ ነው በሚል በወታደሮቿ ባደረገችው ወረራ አስር ሰዎች ተገለው አስራ ስድስት ሰዎች ክፉኛ ቆስለዋል የመሐሙድ አባስ የፍልስጤ አስተዳደር እስራኤል በኃይል በተቆጣጠረችው ዌስት ባንክ ግድያና አፈናን ሳያስቆም ህገወጥ ግንባታና ሰፈራን ሳያግድ በአሜሪካ ለጋዛ አስተዳዳሪነት መሾሙ የእስራኤልን በኃይል መቆጣጠር ለማስቆምም ሆነ በሰማይ ላይ ርቆኖ የተንጠለጠለውን ሰላላ ተስፋ የፍልስጤማውያን መንግሥት ምስረታን እውን ለማድረግ የሚጠቅም አይደለም ሌላ የፖለቲካ ሽረባ ነው ብለውታል ሙሐሙድ አባስም ይኸው የገባቸው ይመስላል ከብሊንከን ጋር ጆርዳን ውስጥ በተወያዩበት ወቅት ለብሊንከን እንደነገሯቸው ረጅም ዲፕሎማሲያዊ መፍትሔ ባልተቀመጠበት ሁኔታ እስራኤል ምስቅልቅሏን ባወጣችውና ሙሉ በሙሉ ያወደመችውን የጋዛ ሰርጥን የምንቀበልበት አንዳችን ምክንያት የለም ብለዋቸዋል አባስ እንዳሉት አሁን የፈራረሰችውን ጋዛን አናስተዳድርም ማለት ግን በ967 የመካከለኛው ምስራቅ ጦርነት እስራኤል በኃይል የተቆጣጠረችውን ዌስት ባንክን ምስራቅ ኢየሩሳሌምንና ጋዛን በዓለም አቀፍ ጫና መልሳ የፍልስጤምን መንግሥት የማቆም ራእያችንን ግን እናቆማለን ማለት አይደለም ብለዋል እየተለወጠ ያለው ዓለምና የኃይል አሰላለፍ ትክክለኛ ቦታውን ሲይዝ ይህ ዓመታትን ያስቆጠረ ኢፍትሐዊነት ይቀየራል ብለን እናምናለን ብለዋል የላቀ ወታደራዊ ጉልበትና ኃይል ግን ጋዛን ያዳክም ይሆናል እንጂ የፍልስጤማውያን የታጠቀ የነጻነት ትግልና ተቋቋሚነትን አያስቆመውም የሚለው የብዙዎች ተንታኞች እምነት ነው